سلام دينا استلن تملكاتو تشاتشن كه حراري تيفي يساعتون زيناو تشن كربانال كه زيناو تشكار ايان تو عمرنين باقرميام كللاي زيناو تش يه حراري كلل يه بلسغنا پارتيا والات با وقتاوي هاگراي قود دايلاي تو يايو يه حراري كلل بلسغنا پارتيا والات با وقتاوي هاگراي قود داي زوريا بتالين يه فيري منجز كه وات غاري درسو نيسالام سمن من اللاي ياتا كوروي يتا كاي دوال يه كللو برزغنا پارتي صفت بيت علافي ياتو عبد جبار محمد بو يتو مرق لاين دقل لسوت يه سالام سمن من نت دلو بمسوات النت يتغن يدل بمهونو كفتان يواغا يمي ست او مهونو نقل سوال اهون يتدرقو سمن من نت يه ناتوش انبا يمي ابس يه هزاناتن سكوكا يمي اقو من ديهم بوند ما ماتشز بوش مكاكل يه تكستون دم فاسس لما اقو مسارت ان دم يتقل سوال يه سلام سمن من نتو بهاجاريتو سلام لما اسفننا لما تل لما الرقاقات مسارت يمي تقلنا من قستنا حزبوتشن في تون مولو بمولو ودل ما تنديازورو ادل يمي فتر مهونون ماكلو قل سوال سمن من نتو يه هاجاراتشنن سلامنا يجمر نوني برسقنا قوزو اون انديهون يوم ما يفلقو اكالاتن انجت يستفا مهونون قل سوال يه سلام سمن من نتو افز عزم لاي لتكباري النت ملاو يه بارتي وابالاتنا مراروج يه بكولات شو مين عندي ودو تقريا كربوال بحراري كلل يه منجز تاقل قلو تاستاتن قل تافانا فتاوي لمادرق بتكورت يتسرى مهونو تقلس يه منجز تاقوام اقل قلو تاستات لماشاشال يه هلوم بالرشا كالات تساتفو يت ايك عال تبلوال تقابو يه منجز كومنكيشن قد ديو صفت بيتنو قزة هاي نعراقي بزرزريا كربوال በሐረሪ ክልል የመንግስት አገልግሎት አሰጣጥን ቀልጣፋና ፍትሃዊ ለማድረግ በትኩረት እየሰራ መሆኑን የክልሉ ሲቪል ሰርቪስና የሰው ሀብት ልማት ቢሮ አስታወቀ። የክልሉ ሲቪል ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ወይዘሮ ፈሪያ መሐመድ በሰጡት መግለጫ እንደገለጹት ከተቋማት አገልግሎት አሰጣጥ ጋር ተያይዞ የተገልጋዮችን እርካታ ከፍ ለማድረግ ቀልጣፋና ጥራት ያለው አገልግሎት ለህብረተሰብ ተደራሽ እንዲሆን በትኩረት እየሰራ ይገኛል። ከዚህም አንጻር በክልሉ የመንግስት ተቋማት የሚሰጡት አገልግሎት አሰጣጥን ለማጎልበት የተለያዩ ስራዎችን እየሰራ መሆኑን ጠቁመው ለዚህም ቢሮ ከህብረተሰብ የሚቀርቡ ቅሬታዎችና ቤቱታዎችን ነጻ የጥሪ ማዕከል በመክፈት ምላሽ እንዲያገኙ በትኩረት እየሰራ ነው ብለዋል። በተለይም በመንግስት ተቋማት ለተገልጋዩ ተገቢውን ክብር ሰጥተው እንዲያስተናግዱ ከመስቻል አንጻር ከአቅም ግንባታ ስልጠና ጀምሮ አቅጣጫዎችን የማመልከት ተግባር ሲከናወን መቆየቱን አመልክተዋል። ከዚህም ባሻገር ሰራተኛው ለህብረተሰብ የሚሰጠውን አገልግሎት በፍጥነትና በጥራት እንዲሰጥ የማብቃት ስራዎች እየተከናወኑ ይገኛሉ ብለዋል። የመንግስት አመራሩና ሰራተኛው የአገልግሎት መንፈስ ተላ አብሶ ኃላፊነት የሰጠውን ህዝቡን በአግባቡ ማገልገል እንዳለበት ጠቁመው በተለይም በአገልግሎት አሰጣጥ ችግር ምክንያት ህዝቡ መንግስትን እንዲያማርር ለማድረግ የሚሰሩ አካላትን በመለየት የማያዳግም እርምጃ የሚወሰድ መሆኑን ገልጸዋል። የመንግስት ተቋማት አገልግሎት አሰጣጥ ለማሻሻል የሁሉም ባለድርሻ አካላት ተሳትፎ ይጠይቃል ብለዋል። ህዝቡ የሚያያቸውን ብልሹ አሰራሮችንና የሚያጋጥሙትን የአገልግሎት አሰጣጥ ችግሮች ወደ ጥሪ ማዕከሉ 9578 በመደወል ጥቆማ ቅሬታና ቤቱታ በመደበኛ የመንግስት የሥራ ሰዓት ከሰኞ እስከ አርብ ማቅረብ የሚችልበትን ስርዓት መዘርጋቱንም ተናግረዋል። በጥሪ ማዕከሉ ከህብረተሰብ የሚቀርቡ ጥያቄዎችና ቅሬታዎችን በመቀበል በተደራጀና በተቀናጀ መልኩ ተሰብስቦና ተደራጅተው ለሚመለከተው አካል በማቅረብ አፋጣኝ ምላሽ እንዲሰጥበት የማድረግ ስራም ትኩረት እንደተሰጠው ጠቁመዋል። በመንግስት መስሪያ ቤት ውስጥ የሚሰጥ አገልግሎት ግልጽነት እንዲኖረውና በሚሰጠው አገልግሎት ተገልጋዮቹ እንዲረኩ የመንግስት ተቋማት ኃላፊነታቸውን እንዲወጡ ጥሪ አቅርበዋል። የሻንኮር አስፓልት መንገድ ማስፋፊያ ፕሮጀክት በቀጣይ 15 ቀናት ውስጥ እንደሚጠናቀቅ ተገለጸ። መንገዱ አስፓልት ማንጠፍ ስራ እየተካሄደ መሆኑ ተገልጿል። ሄኖክ ግርማ በዝርዝር ያቀርባል። በህዳር 2013 ዓመተ ምህረት ስራው በይፋ የተጀመረው የሸንኮር አስፓልት ማስፋፊያ መንገድ ስራ በስድስት ወራት ውስጥ ይጠናቀቃል መባሉ የሚታወስ ሲሆን ስራው ተጀምሮ በመቋረጡ ምክንያት የመልካም አስተዳደር ችግር መነሻና በተለይም የወረዳው ህብረተሰብ የቅሬታ ምንጭ ሆኖ ቆይቷል። ነገር ግን የክልሉ መንግስትና ቢሮ ባሳየው ቁርጠኝነት የ1.4 ኪሎ ሜትር ለሚሸፍነው የማስፋፊያ ፕሮጀክት 57 ሚሊዮን ብር በመመደብ የካቲት 22 ቀን 2014 ዓመተ ምህረት ስራው በአዲስ መልክ እንዲጀመር ደረጉን የክልሉ ትራንስፖርትና መንገድ ልማት ቢሮ ኃላፊ ኢንጂነር ጠይባ አብደላ ገልጿል። ቢሮ በተለይ እንደ ክልል የተለያዩ ኮሚቴዎች የከተማ ልማትን ያዘ የገንዘብ የክልሉ በጀትና ፋይናንስ ኮሚቴዎች ባሉበት አመራሮች ባሉበት ከቢሮም የመዘጋጃም ባሉበት ኮሚቴ ተዋቅረው ይሄ ነገር ቶሎ ተብሎ መሰራት አለበት። እንግዲህ እንደ ክልል አሉ ከሚባሉ ፕሮጀክቶች ውስጥ አንዱ የሸንኮር መንገድም ስለነበረ ሁለተኛ ነገር ደግሞ በወቅቱ እንሰራለን ብለን ቃል በገባነው መፈጸም ባለመቻሉ እንግዲህ
እንግዲህ አንዱ ይሰራል ተብሎ ወይም በማህበረሰቡ ከመጣበቁ ስራዎች ውስጥ የመሰረተ ልማትም እንደመሆኑ ክልሉ በዚህ ደረጃ ትኩረት ሰጥቶት አቅጣጫዎችንም አስቀምጦ በአጭር ጊዜ ውስጥ የሚጀመርበት ሚንሶችም የተፈጠሩበትም ሁኔታ ነው ያለው። ሁለተኛው ዙር ካዲስ ስራ ተቋራጭ ጋር ውል የተገባበት የሸንኮራ አስፋልት መንገድ ማስፋፊያ ፕሮጀክት ስራ 2014 ዓመተ ምህረት ሳይገባደድ ይጠናቀቃል ቢባልም ቃል በተገባበት ጊዜ እንዳይጠናቀቅ የግንባታ ግብዓት ዋጋ መናርና ክረምቱ እንቅፋት እንደፈጠረባቸው የፕሮጀክቱ ስራ ተቋራጭ ኢንጂነር ማህመድ ሙዬና የቢሮ ኃላፊ ኢንጂነር ጠይባ ነግረውናል። መጀመሪያ ስንዋል 150 ቀናት የሞቢላይዜሽን 20 ቀናት ተጨምሮ 170 ቀናት ነበር። ግን እንደሚታወቀው በኮንስትራክሽን ሴክተር ላይ ትልቅ ተግዳሮት ተከስቶ ነበር። ይሄውም እንደነው የሲሚንቶ ጥራት በከፍተኛ ሁኔታ የፕሮጀክቶች መጓተት ስላመጣ እኛም ከዛ አላመለጥንም። የክልላችን መስተዳደር በወሰደው አፋጣኝ እርምጃ አሁን ላይ የሲሚንቶ አቅርቦቱ ስለተሻሻለ እኛም ከዛ በኋላ የባከኑትን ቀናት ትርፍ ሰዓታትን በመስራት አሁን ያለበት ደረጃ ማድረስ ተችሏል። ያው ክረምቱም ከመምጣቱ ጎን ለጎን ያምና 2013 ላይ የተጎዱም ስለነበሩ ሞር የዛ ስራዎች ላይ ያተኮርንበትም ሁኔታዎች ነበሩ። ክረምቱ ወርም እንደሚታወቀው ያው የዝናብ ወቅቶችም ስለነበሩ አስፋልት አሁን በመታየት መልኩ ማንጠፍም የማይቻልበትም ስለሆነ የተወሰነ መልክ ወደ መስከረምና ጥቅምት ፕሮጀክቱ የመጣበት ሁኔታ ነው። ለፕሮጀክቱ እውን መሆን የክልሉ ትራንስፖርትና መንገድ ልማት ቢሮ አመራሮች የቅርብ ክትትልና ድጋፍ ከፍተኛ እንደነበር የገለጹት ኢንጂነር ማህመድ የአካባቢው ህብረተሰብም ያልተቆጠበ ተሳትፎ ያደረገ ስለመሆኑም ገልጸዋል። ሰቡ እነስ ለመናገር ትልቅ ተሳትፎ በሞራል ከመበረታታት ጀምሮ ምንድነው እኛ የአካባቢው የኮንስትራክሽን ድርጅት ነው ከሌላ ቦታ የመጣ አይደለም። ለዚህ ትንሽ ፕሮጀክት በጣም ብዙ ኦቨርሄድ ኮስቶችን ይንከር አድርጎ ትልቅ አስፋልት ፕላንት ነው የተከለው። ፕሮጀክቱ ትንሽ ቢሆንም የፈጠረው የመልካም አስተዳደር ችግርና ሮሮ እጅግ በጣም ብዙ ነበር። ይሄንን በአግባቡ ከቢሮ ጋር ተነጋግረን እንደ ትራፊክ ድርጅት ሳይሆን እንደ ህብረተሰቡ አንድ አካል በማሰብ ትርፍም ብቻ ሳይሆን የህብረተሰቡን መልካም አመለካከት መልሶ ለማግኘት ምን ይችላል ነገር ሁሉ አድርገናል። በዚህ ህብረተሰቡ በሞራል ሰራተኞችንም በማበረታታት ትልቅ አስተዋጽኦ ሲያደርግ ቆይቷል። አሁንም እየያረገን ያለው በአሁኑ ጊዜ የማስፋፊያ መንገዱ አስፋልት የማንጠፍ ስራ እየተካሄደ ይገኛል ያሉት ኢንጂነር ጠይባ ፕሮጀክቱ በቀጣይ 2 ሳምንት ውስጥ ለማጠናቀቅ በትኩረት እየተሰራና ቢሮም የቅርብ ክትትልና ድጋፍ ያደረገ እንደሚገኝም ተቀምጧል። አሁን ባለው ሁኔታ ደግሞ የአስፋልት ማንጠፉም ስራ ኦልሞስት ባለፈው ሳምንት የተጀመረበት ሁኔታ ነው ያለው። እንደ ቢሮ አሁንም ባለው ሁኔታ ሙሉ ለሙሉ 1.4 ኪሎ ሜትሩም የአስፋልት ስራው በሁለት ሳምንታት ውስጥ እናጠናቀቃለን የሚል እንትን አለ። የመንገድ ስራው ሲጠናቀቅ ለክልሉ ብሎም ለወረዳው ነዋሪዎች በርካታ ማህበራዊና ኢኮኖሚያዊ ጠቀሜታዎችን የሚሰጥ ከመሆኑም ባለፈ የመንገድ ትራፊክ ፍሰቱን ከማሳለጥ አንጻርም አይነተኛ አስተዋጽኦ እንደሚያበረክትም ገልጿል። ዘርፈ ብዙ የሆኑ ጥቅሞችን አሉት ማለት ነው። በፖለቲካውም ብናየው በኢኮኖሚውም በማህበራዊም ስንወስደው ይዟቸው የሚመጡ እድገቶች ይኖራሉና በተለይ እንደ ኢኮኖሚውም ከወሰደ ነው እንግዲህ ሰፋፊ የሆኑ በተለይ የምርትና ምርታማነትን ከዛ ውጪ አልፎ ተርፎ ደግሞ እንደ ቢሮ በተለይ ከትራፊክ ፍሰትም ጋር ተያይዞ የሚደርሱ አደጋዎችንም የሚቀንስበትም ሁኔታዎች ይኖራሉና ለመንገድ ማስፋፊያ ፕሮጀክቱ የአካባቢው ነዋሪዎች ላደረጉት ከፍተኛ ድጋፍና ገዛ ምስጋናቸውን ያቀረቡት ኢንጂነር ጠይባ ካሁን በኋላ በክልሉ የመንገድ ግንባታ ስራዎችን ውል ከተገባበት ጊዜ በሚያዘገዩና ስራቸውን በሚያቋርጡ ተቋራጮች ላይ ቢሮ ጥብቅ የሆነ ህጋዊ እርምጃ እንደሚወስድ ገልጸዋል። ለቢሮ በተለይ 2014 ላይ ያዝናቸው ፕሮጀክቶች ላይ በታይም በተቀመጠው ኮንትራክት በተባነው መሰረት ያላጠናቀቁት ላይ እርምጃ እየወሰደ ነው ያለው። ከቀጣት ጀምሮ ውል ሰርዞ እነሱን ተጠያቂነትም እስከማድረግም ድረስ የሚቀጥል ነው የሚሆነው። አሁንም ጀምረናል። በተለይ የገጠር መንገዶቹም ላይ በዚሁ በተመሳሳይ መልኩ ምናልባት ክረምት ወራቶች ከመግባታቸው በፊት ማጠናቀቅ ሲገባቸው በተለያዩ ቢሮክራሲዎች በተለያዩ እንትኖች ያላጠናቀቁት ላይ ያው እርምጃ ወደ መውሰድም የገባንበትም ሁኔታ ነው ያለው። አሁንም በዛ ደረጃ ይቀጥላል ማለት ነው። የሸንኮራ አስፋልት መንገድ ማስፋፊያ ፕሮጀክት 1.4 ኪሎ ሜትር ርዝመት ያለው ሲሆን 9 ሜትር የጎን ስፋትና በግራና በቀኝ 3 ሜትር ስፋት ያላቸው የእግረኞች መንገድ ያለው ፕሮጀክት ነው።
USATV የተሰኘ ፕሮጀክት ከሐረሪ ክልልና ከድሬዳዋ አስተዳደር ጋር በመሆን በኮቪድ-19 ክትባት ዙሪያ ለሃይማኖት አባቶችና ለሀገር ሽማግሌዎች የግንዛቤ ማስጨበጫ መድረክ አካሄደ። በኮቪድ-19 ዙሪያ የሚታዩ የተዛቡ አመለካከቶችን ለመቅረፍ የሃይማኖት አባቶች የበኩላቸውን እንዲወጡ ጥሪ ቀርቧል። ዘገባው የባልደረባችን ዙሌካ ጀማል ነው። ባህር ጠንክር ተጨማሪ ያለው USATV ፕሮጀክትና የሐረሪ ክልል ጤና ቢሮ እንዲሁም ድሬዳዋ መስተዳደር ጤና ቢሮ በጋራ በመሆን ያዘጋጁት የኮቪድ-19 ክትባት ዙሪያ ግንዛቤ ማስጨበጫ መድረክ ተካሂዷል። መድረኩን በንግግር የከፈቱት የሐረሪ ክልል ጤና ቢሮ ምክትል ኃላፊ ዶክተር ፈትሄ ማህዲ እንደተናገሩት የኮቪድ-19 ወረርሽኝ በአግራችንም ሆነ ባለም አቀፍ ያስከተለው ተጽዕኖ ከፍተኛ መሆኑን አስገንዝበዋል። ወረርሽኙ እስካሁን ያልጠፋ በመሆኑ በሽታው ለመቋቋም ህብረተሰቡ የክትባት አገልግሎት እንዲያገኝ በቅንጅት መስራት እንደሚገባም ገልጿል። ዶክተር ፈትሄ አያይዘው እንደተናገሩት የኮቪድ-19 ክትባት በህብረተሰቡ ዘንድ የሚነሱ አንዳንድ ትክክል ያልሆኑ አመለካከቶችን በህብረተሰቡ ዘንድ እንዲወገዱ የሃይማኖት አባቶችና የሀገር ሽማግሌዎች የበኩላቸውን አስተዋጽኦ እንዲያደርጉም ጥሪ አቅርበዋል። ሌሎች ችግሮች የሚያመጣ የሰውን ልጅ ከእንትን ሌላ እምነት ውስጣችን እየዘራችሁ የሚያደርግ አይነት ተብሎ የተለያዩ መረጃዎች፣ የተዛቡ መረጃዎች፣ ትክክል ያልሆኑ እየተዛቡ ያሉትን ነገሮች የሃይማኖት አባቶች፣ የእድርና ፎቻ ጥምረት አመራሮች፣ ሌሎችም ይህንን ነገር ለማህበረሰቡ በሚያገኙት አጋጣሚ በሙሉ እንዲያስተላልፉና ክትባቱን መከተብ በጣም ከፍተኛ ጥቅም እንዳለው ወደፊት ሊመጡ የሚችሉ ሌሎች ወረርሽኞችን ራሱ አቅም ኖሮም መከላከል የምንችለው ወደፊት ኮቪድ አለ። አሁንም ቢሆን ወረርሽኝነቱ አሁንም አልጠፋም። የመቀዛቀዝ የመዘናጋት ነገሮች ስለበዛ ነው። የተለያዩ እንትኑን ባህሪውን እየቀየረ አይነቱን እየቀያየረ ነው ያለውና በዓለም አቀፍ ደረጃም ስቲል አሁንም ከጫና ከመሆንነቱ አልወረደም ማለት ነው። በማስከተልም USATV ፕሮጀክት ማኔጀር የሆኑት ዶክተር ታምሩ አሰፋ እንደተናገሩት የግንዛቤ ማስጨበጫ ዋና ዓላማው ኮቪድ-19 ቫይረስ መከላከያ መንገዶች የኮቪድ-19 መከላከያ መንገዶች አንዱ ክትባት መውሰድ መሆኑን ገልጸው፣ ነገር ግን ጎን ለጎን በህብረተሰቡ ዘንድ የሚነሱ ትክክል ያልሆኑ መረጃዎችን ለማስወገድ ለሃይማኖት አባቶችና ለሀገር ሽማግሌዎች ግንዛቤ በመስጠት እነሱ በሚሄዱበት ቦታዎች ለህብረተሰቡ የኮቪድ-19 መከላከያ መንገዶችና በክትባቱ ዙሪያ የማንቂያ ስራዎች ለመስራት መሆኑን ገልጸዋል። ግንዛቤ ውስጥ በመክተት የኮቪድ-19ን ለመከላከል ከምንጠቀምባቸው ዋነኛ መንገዶች መካከል ክትባት መሆኑ ለረጅም ጊዜ በጤና ሚኒስትርም በሐረርም ክልል ጤና ቢሮ ሲነገር ቆይቷል። ግን ማህበረሰቡ ውስጥ ከዛ ጋር ጎን ለጎን የሚሰራጩ የተሳሳተ የተዛቡ መረጃዎች አሉ። እነዚያን የተሳሳተና የተዛቡ መረጃዎች መታገያ መንገዶች ተብሎ ከተነደፉት መካከል የሃይማኖት አባቶችን፣ የሀገር ሽማግሌዎችን በማሰባሰብ እነሱን ትክክለኛውን ሳይንስ ቤዝድ የሆነ መረጃ እንዲጨብጡና እንዲያውቁ በማድረግ እነሱ ደግሞ በሚሄዱባቸው ቦታዎች ላይ ማህበረሰቡን በኮቪድ-19 መከላከያ መንገዶች እና ዋነኛነት በክትባቱ ዙሪያ የመንቂያ ስራዎች መስራት የሚቻልበትን ለማመቻቸት ታስቦ ነው ማለት ነው። የግንዛቤ ማስጨበጫ መርሃ ግብሩ ላይ የተገኙት ተሳታፊዎች እንደተናገሩት ከዚህ በፊት ክትባቱ አሰጣጥ ዙሪያ ለህብረተሰቡ ግንዛቤ የማስጨበጥ ከፍተኛ ስራ እንደተሰራም ገልጿል። ምንም እንኳን ይህ ቢሰራም ይህ ብቻ በቂ ባለመሆኑ በቀጣይ ክትባቱን በአራተኛ ዙር ለማስጀመር ከፍተኛ ስራ መስራት እንደሚገባም ተገልጿል። ተመልካቾቻችን ከሐረሪ ቲቪ ዜናዎቻችን እንደቀጠሉ ናቸው። ወደ ሀገር አቀፍ ዘገባዎች ተሸጋገር። የኢትዮ ቴሌኮምን 40% ድርሻ ለመሸጥ ዓለም አቀፍ ጨረታ ከዛሬ ጀምሮ እንደወጣ ተገለጸ። በሌላ ዜና በኦሮሚያ ክልል የወባ የኩፍኝና የኮሌራ ወረርሽኝ መከሰቱን የኦሮሚያ ጤና ቢሮ አስታወቀ። እነዚህንና ሌሎች ሀገር አቀፍ ዘገባዎችን ቤተልሔም ደሴ እንደሚከተለው ታቀርበዋለች።
የኢትዮ ቴሌኮምን 40% ድርሻ ለመሸጥ ዓለም አቀፍ ጨረታ ከዛሬ ጀምሮ እንደወጣ ተገለጸ። መንግስት ሶስተኛውን የቴሌኮም ፕራይቬታይዜሽንን ለመስጠት ዓለም አቀፍ የቴሌኮም ድርጅቶች ፍላጎታቸውን እንዲያሳውቁ ጠይቋል። የገንዘብ ሚኒስትር አቶ አህመድ ሺዴና ሚኒስትር ዴታው ዮብ ተካልኝ ኢትዮ ቴሌኮም በከፊል ወደ ግል በሚዛወርበት ሁኔታ ላይ መግለጫ ሰጥተዋል። በመግለጫቸውም በዘርፉ የሚሰማራው ዓለም አቀፍ ኩባንያን ለመለየት ከዛሬ ጀምሮ ጨረታ መውጣቱን ገልጸዋል። የኢትዮ ቴሌኮም 40% ድርሻን ለግሉ ዘርፍ ለማስተላለፍና ሶስተኛ በቴሌኮሙኒኬሽን አገልግሎት ለሚሰማራው ድርጅት ፍቃድ ለመስጠት ጨረታ እንደሚወጣም ነው የተገለጸው። አሁን በስራ ላይ ያሉት የኢትዮ ቴሌኮምና ሳፋሪኮም የሚቀላቀለው ዓለም አቀፍ የቴሌኮም ድርጅት በገንዘብ ሚኒስቴር ድረገጽ ከዛሬ ጀምሮ እስከ ታህሳስ 7 ቀን 2015 ዓ.ም በሚቆይ ጨረታ ፍላጎታቸውን እንዲያሳውቁ ገንዘብ ሚኒስቴር ጠይቋል። መንግስት ግጭቶች በነበሩባቸው አካባቢዎች ወደሙ ተቋማትን መልሶ ለመገንባት የቤተሰብ እቅድና ሌሎች የጤና አገልግሎቶችን መልሶ ለማስጀመርና ለማጠናከር ፈጣን እርምጃዎችን እየወሰደ መሆኑን የጤና ሚኒስትሩ ዶክተር ደረጀ ድጉማ ገለጹ። በጤና ሚኒስትር ዴታ ዶክተር ደረጀ ድጉማ የተመራ የሉካም ቡድን በታይላንድ እየተካሄደ በሚገኘው 6ኛው ዓለም አቀፍ የቤተሰብ እቅድ ጉባኤ ላይ ተሳትፏል። ጉባኤው የቤተሰብ እቅድና ሁለንተናዊ የጤና ሽፋን በሚል መሪ ቃል ከህዳር 5 ቀን 2015 ጀምሮ እየተካሄደ ይገኛል። በዚህም መንግስት ግጭቶች በነበሩባቸው አካባቢዎች የወደሙ ተቋማትን መልሶ ለመገንባት የቤተሰብ እቅድና ሌሎች የጤና አገልግሎቶችን መልሶ ለማስጀመር ፈጣን እርምጃዎችን እየወሰደ መሆኑን ገልጸዋል። ሉካም ቡድኑ ከተባበሩት መንግስታት የስነ ህዝብ ፈንድ UNFPA ዋና ዳይሬክተር ዶክተር ናታሊያ ካኒምና ከሌሎች በስነ ተዋልዶ ጤና ጉዳዮች ዙሪያ ከሚሰሩ ቁልፍ ዓለም አቀፍ ተዋናዮች ጋር በርካታ የጎንዮሽ ውይይቶች ማካሄዱም ተገልጿል። በአራት ቀናት ጉባኤው ማጠናቀቂያ ላይም በቀጣይ ሀገራት ሊሰሩባቸው የሚገቡ ትኩረት መስኮችን በመለየት ከራሳቸው ነባራዊ ሁኔታ አንጻር በማጣጣም እንዲሰሩ የጋራ አቅጣጫ ያስቀምጣል ተብሎም ይጠበቃል። በኦሮሚያ ክልል የወባ የኩፍኝና የኮሌራ ወረርሽኝ መከሰቱን የኦሮሚያ ጤና ቢሮ አስታወቀ። ወባ፣ ኩፍኝና ኮሌራ በሽታዎች በተለያዩ የኦሮሚያ ዞኖች በወረርሽኝ መልክ በመከሰታቸው ህብረተሰቡ አስፈላጊውን ጥንቃቄ እንዲያደርግ የኦሮሚያ ጤና ቢሮ ምክትል ኃላፊ አቶ አበራ ቦቴሬ ገልጸዋል። ወረርሽኙን ለመቆጣጠር የጸረ ወባ ኬሚካል ርጭት፣ የአጎበር ስርጭት፣ የግንዛቤ ማስጨበጫ ስራዎች፣ የመድኃኒት አቅርቦትና የጸረ ኮሌራ ክትባት ስራ ተካሂዷል። ይሁን እንጂ የነዚህ ወረርሽኝ በሽታዎች ስርጭት ስላልተገታ ልዩ ትኩረት እንደሚያስፈልግ ምክትል ቢሮ ኃላፊው አሳስበዋል። የወረርሽኙን ስርጭት ለመቀነስ ከአንድ አመት በታች ያሉ ህጻናት በየወሩ የኩፍኝ መደበኛ ክትባት እንዲወስዱ፣ ህብረተሰቡ ሽንት ቤት በኬሚካል የታከመ ወይም የፈላ ውሃና የበሰለ ምግብ እንዲጠቀም፣ ለወባ መራቢያ ምቹ የሆኑ ስፍራዎችን እንዲያጸዳ፣ አጎበር በአግባቡ እንዲጠቀምና በየደረጃው ያሉ ባለድርሻ አካላት በቅንጅት እንዲሰሩ፣ እንዲሁም ማህበረሰቡ አጠራጣሪ ምልክቶችን በራሳቸው ወይም በህጻናት ላይ ካዩ በአቅራቢያ በሚገኝ ጤና ጣቢያ በመሄድ ምርመራ እንዲያደርጉ ምክትል ኃላፊው ጥሪ አቅርበዋል። የከፍተኛ ትምህርት ተቋማትና ዲያስፖራው በሀገራዊ ሜጋ ፕሮጀክቶች ላይ የሚያደርጉት ተሳትፎ መጠናከር እንዳለበት ተጠቆመ። በህዳሴ ግድብና ሌሎች ሜጋ ፕሮጀክቶች ላይ ትኩረቱን ያደረገ ሳይንሳዊ ፎረም በዋቸሞ ዩኒቨርሲቲ ተካሂዷል። የህዳሴው ግድብን ጨምሮ በሀገራዊ ሜጋ ፕሮጀክቶች ላይ የከፍተኛ ትምህርት ተቋማትና የዲያስፖራው ማህበረሰብ ተሳትፎ አሁን ካለው በላይ መጠናከር እንዳለበት ተጠቁሟል። የተደራጁ የዲፕሎማሲ አካሄዶችን መከተል ለሀገር ብሔራዊ ጥቅም መጠበቅ ድርሻው ከፍተኛ እንደሆነም ተመላክቷል። ታላቁ የኢትዮጵያ ህዳሴ ግድብ ጨምሮ ኢትዮጵያ በመታከናውናቸው ሜጋ ፕሮጀክቶች ላይ ከፍተኛ ትምህርት ተቋማትና የዲያስፖራው ማህበረሰብ ሚና የተመለከተም አውደ ጥናት ተካሂዷል። በአውደ ጥናቱ ላይ የውሃ ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ፣ የዋቸሞ ዩኒቨርሲቲ ፕሬዝዳንት ዶክተር ሀብታሙ አበበ እንዲሁም የዲያስፖራው ማህበረሰብ ተወካዮች ተገኝተዋል። ተመልካቾቻችን፣ ከሐረሪ ቲቪ ለሰዓቱ የነበሩን ዜናዎች የተከታተላችሁን ይመስል ነበር። ከቀሪ የሐረሪ ቲቪ መሰናዶዎች ጋር መልካም ቆይታ።